سلام سلام ودي ازي سيكريت ترينينج انستيتيوت تماريوش انديت ناچو الياس نين زاري انغدي عند مرجع لا غاراچو ني متاوت ياو اغاراچ لاي بنبرو يتلايو قوسوچ مكنيات يتلايو اكابيش لاي تورنتوچ اندنبرو يتاوقال بزي مكنيات بزو تماريوش تمرت لاي يتلايو چگر سياغاطماچو اندنبرنا ايكونوميم چگر سياغاطماچو اندنبر يميتاوق نو ይሄን ምክንያት በማድረግ ኦሮሚያ አካባቢ አማራ ክልልም ያሉ ጦርነት የነበረባቸው አካባቢዎች ላይ የነበሩ ተማሪዎች እየደወሉ እኛ ኢኮኖሚያችን አይፈቅድም አቅም የለንም ባሉን መሰረት ብዙ ተማሪዎችን ቤዚክ ቱ አድቫንስድን በነፃ መዝግበናል ይሄን ያው ኦፊሻሊ ባናሳውቅም ይሄን ያረግን ነበር የነበረው እንዲሁም ደግሞ ተፈናቃይ የሆኑ ተማሪዎች ከአንድ ቦታ ወደ ሌላ ቦታ ተፈናቅለው የሄዱ ተማሪዎች እንደዚሁ እኛ ተፈናቃዮች ነን ኢኮኖሚ ችግር አለብን ነገር ግን ቤዚክ ቱ አድቫንስድ ያስፈልገናል ያሉ ተማሪዎችን በነፃ እየመዘገብን ትምርቱን ስንሰጥ ቆይተናል እንግዲህ አሁን እንደምታውቁት ቤዚክ ቱ አድቫንስድ 900 ብር ነው ምዝገባ ይሄን ቪዲዮ ግን ያው እንግዲህ እንደ ዜጋ ይመለከተናል በማለት ችግሩ ላጋጠማቸው ተማሪዎች በነፃ እየሰጠን ነበር አሁን ደግሞ እንደሚታወቀው ትግራይ ክልል ትምርት ተጀምሯል ትግራይ ክልል እንግዲህ ከሌላው በተለየ ሁኔታ ለአመታት ለረጅም አመታት ትምርት መቋረጡ ይታወቃል ስለዚህ ተማሪዎች እንግዲህ ወደ ትምርት ገበታቸው ሲመለሱ ትምርቱ አዲስ እንደሚሆንባቸው ኤክስፔክት እናደርጋለን ብዙ ነገሮችን ረስተው ነው የሚሆነው የሚመለሱትና ይሄ ቤዚክ ቱ አድቫንስድ በርግጠኝነት ያስፈልጋቸዋል ብለን እናምናለን ነገር ግን እዛ በነበረው የተለያየ ነገሮች ምክንያት ተማሪ ችግር ላይ ነው ብለን ስለምናምን ትግራይ ክልል ያላችሁ የ12ኛ ክፍል ተማሪዎች ስማችሁን ወረቀት ላይ በመጻፍ እዛ ወረቀት ላይ ኢሜይላችሁንና ስማችሁን በመጻፍ የርዕሰ መምህሩን የትምርት ቤታችሁን ርዕሰ መምህር ፊርማ በማድረግ እንዲሁም ደግሞ የትምርት ቤታችሁን ማህተም ርዕሰ መምህሩ እንዲመታላችሁ በማድረግ ያንን ፎቶ አንስታችሁ ከካርዳችሁ ጋር ማለት ነው ፎቶ አንስታችሁ በቴሌግራም ከስር ባሉት ስልኮች ብትልኩልን በነፃ የ12ኛ ክፍል ተማሪዎች ማለት ነው በነፃ የምንመዘግባችሁ መሆኑን ልናሳውቅ ነው ዛሬ የተገናኘ ነው ማለት ነው ያው እንግዲህ እንደ ኢትዮጵያዊ እኛም ይሄ ጉዳይ ይመለከተናል የትኛውም አካባቢ ያለ ተማሪ የኛ ተማሪ ነው ብለን እናምናለን እንደዚህ ሲክሬት ስለዚህ ሌሎችም ተማሪዎች እንደረዳ ነው ትግራይ ክልልም ያላችሁ የ12ኛ ክፍል ተማሪዎች ቤዚክ ቱ አድቫንስድ 900 ብር ሲሰጥ የነበረው በነፃ እንድታገኙ ድሉን አቅርበናል ማለት ነው ስለዚህ ከዛሬ ጀምሮ ለባሉት ተከታታይ 7 ቀናት ውስጥ ወረቀት ላይ ስማችሁንና ኢሜይላችሁን በመጻፍ ርዕሰ መምህራችሁ እንዲፈርምላችሁና ማህተም እንዲመታላችሁ ካረጋችሁ በኋላ ያን ፎቶ በማንሳት ከካርዳችሁ ጋር ማለት ነው ፎቶ በማንሳት በቴሌግራም በመላክ መመዝገብ ትችላላችሁ በኢሜይላችሁ ቪዲዮቹን አክቲቭ እናረጋግላችኋለን ማለት ነው እንግዲህ ዛሬ የተገናኘነው ይሄን መረጃ ልናጋራችሁ ነው።